ስሜት ሾመራር ሳይባለን የመጣሁት ከዚህ ከአዲስ አበባ ነው። የዘንድሮ ሬቻ የሰው ቁጥር ቀንሷል። ከዚህ ከወቅታዊ ከኮሮና በሽታ ጋር ታይዞ ሰውም ተገድቦ ነው ማለት የመጣው በቁጥር ነው። ወደ 6000 የሚሆን እንዲሳተፍ ተደርጎ ነው እየተከበረ ያለው። ይሄም ያው ህዝቡን ታሳቢ በማድረግ ነው። የጤናነት የደህንነት የሀገር ጉዳይም ስለሆነ በሌላ መልኩ መረዳት ሰሜ ተረንጎት ይባላለሁ። ከአዲስ አበባ ሬቻ ዛሬ አሪፍ ነው፣ ግን እንደ ከዚህ በፊቱ አይደለም። ሰው በብዛት ሲመጣ አብሮ ሲያከብር ሁሉ ነገር ሲሆን ደስ የሚለው። በተረፈ ግን ለደህንነታችን ሲባል ማለት ነው፣ ለኮቪድ-19 ሲባል ስለሆነ ችግር የለውም። ኦሮሞ በአንድነቱ ነው የሚታወቀው፣ በጨዋታው ነው የሚታወቀው፣ በዘፈኑ ነው የሚታወቀው። ይሄኛው ግን ዛሬ ስላልተደረገ በጣም ቅር ያሰኛል። ስሜ ጌታቸው ፍቃዱ እባላለሁ። የመጣሁት ደግሞ ከአዲስ አበባ ነው። ዘንድሮ በጣም ያሳዝን፣ ከኮሮናውም አንጻር ከሌላውም አንጻር በየቦታው ሰዎቹ አትገቡም ተብሎ በፍተሻ በምናምን በአንዳንድ ነገር ስለዚህ አንድ ላይ ሬቻን በይቅርታ በፍቅር በመተሳሰብ ሊያሳልፍ የነበረውን በትንሽ በተወሰኑ ሰዎች መሆኑ ቅር ብሏል። ኦሮሞ ህዝብ እንዳለ ቅር አሰኝቷል። ለምን በጥር የተለመደው አብሮነት ነው እኛ የለመድነው። ከምስራቅም ከደቡብም ከየትም መተን አንድ ላይ እናከብራለን ብለን፣ ሁለተኛ ደግሞ ይሄ የፍንፍኔ ሬቻ ደግሞ በጣም በጣም ከሌላው ለየት የሚያደርገው ከ150 ዓመት በኋላ ለሁለተኛ ጊዜ ነው። ስለዚህ መጨመር ባለበት ሰዓት ቁጥሩም እንደዚህ ሲቀንስና ሲገደብ አልቀርም በሚል ነው የመጣሁት እንጂ በጣም ቅር ብሎኛል። ስሜ ታደሰ ቢቂላ እባላለሁ። የመጣሁት ከሆሮ ጉዱሩ ወለጋ ጅማራሬ ወረዳ ጎበን ከተማ ከሚባለው ስፍራ ነው። የባለፈው በነፃነትና በህዝብ ብዛት የደመቀ ሆኖ እጅግ አስደስቶን ነበር ያሳለፍ ነው። የዘንድሮ ደግሞ በኮሮና በሽታ ምክንያት የተባለውን ያህል ባይሆንም ከሞላ ጎደል ስነስርዓቱን ለማክበርና ለማስታወስ የተደረገ እንጂ ሙሉ በሙሉ እንደ ባለፈው ዓመት የደመቀ አይደለም። የዘንድሮ ቀዝቃዛና ብዙም ድባብ የሌለው ነው። በሚቀጥለው ዓመት ኮሮናም ጠፍቶ ዲሞክራሲም ሰፍኖ ኦሮሞ ህዝብ ሙሉ በሙሉ መጥቶ በደማቅ አቀባበል እንደምናደርግ በተስፋ እጠብቃለሁ። እግዚአብሔር ያው ይሄን እንደ ዓለም የሚያስቸግረውና ዓለምን ያንቀጠቀጠው በሽታ ከሀገራችን ወጥቶ ሁሉም አምና እንዳከበር ነው አይነት ምንም ነገር ኮሽ ሳትል ነው ያከበር ነው። አምናም ሁሉን አቀፍ ስለሆነ እሬቻ በባህሪው ከምንም ነፃ የሆነ በዓል ስለሆነ በዛ መልክ ሁሉንም አቅፎ በዓሉን በሰላም እንድናሳልፍ እመኛለሁ። በቃ ስሜ ታደሰ አለማየሁ እባላለሁ። ጉለሌ ክፍለ ከተማ ወረዳ 2 ነው ለቀው። ይሄ ባህሪ መሆኑ ትንሽ ይሰማኛል። ዞሮ ዞሮ ግን ለጤንነትና ለአገር ደህንነት ሲባል በዚህ በጥቂት መከበሩ ችግር የለውም። ነገር ግን አገራችን ሰላም ሆና ከበሽታው ተላቃ በሚቀጥለው ዓመት ከዚህ የበለጠ በደመቀ ሁኔታ እንዲከበር ምኞቴ ነው ማለት ነው። Go, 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 go